voice of America. የተከበራችሁ ሙስሊም ምእመናን እንኳን ለቅዱስ ረመዳን አደረሳችሁ። ቅዱስ ረመዳን መቼም ለመንፈስም ጤና፣ ለአካልም ጤና፣ ለኑሮም ጤና፣ ለማህበረሰብም ጤና የምንመኝበት የምንለምንበት ወቅት ነውና እስኪ ስለ ረመዳን ጤናው ጥቂት እንነጋገር። ሰው ከምግብና ከውሃ ርቆ ሲቆይ ጤናው ላይ የሚመጣ ለውጥ አለ? በምግብ ምክንያትስ የሚፈጠር የጤና ችግር አለ? ከፊታችን ጥቂት የረመዳን ጾም ሳምንታት አሉና ባለሙያ አነጋግሬያለሁ። በዋሽንግተን ዲሲ የሕፃናት ሆስፒታል የድንገተኛ ክፍል ሐኪም ዶክተር ኢማን አብዱራህማንን ጋብዣለሁ። ጤና ይስጥልኝ፣ እንደምን አሉ ዶክተር ኢማን? ደህና። በቅድሚያ እንኳን ለቅዱስ ረመዳን አደረሰው ትላለሁኝ። እርስዎ እንደ ሙስሊም እንደ ሐኪምም እንደ ባለሙያም ይህንን ረመዳን ወርን ከጤና ጋር በተያያዘ እንዴት ነው የሚያዩት? ሙስሊም ምእመናን ይህን ጾም የሚከታተሉስ ለአንድ ወር ያህል ነው የሚጾመውና ሰውነቱ ሙሉ ቀን እየጾመ ሲሄድ ምን አይነት ለውጦች ያሳያሉ? ከጤና አኳያ አንድ ሙሉ ቀን የጾመ ሰው ምንድን ነው ሰውነቱ የሚያሳየው ለውጥ ወይም ሰውነቱ ላይ የሚያድረው ተጽዕኖ? ሰው ሲጾም ውሃ ያንሰዋል፣ አይጠጣም ቀኑ ሙሉ እና ትልቁ ችግር እሱ ነው። ሌላ ችግር ደግሞ መድኃኒት የሚወስዱ ሰዎች መድኃኒታቸውን በሰዓቱ ካልወሰዱ፣ በተለይ ዳያቢቲስ ያሉት ሰዎች በጣም መጠንቀቅ አለባቸው። የስኳር ህመም ችግር ያለባቸው ሰዎች የስኳር እና ጤናን ለመጠበቅ ትልቁ ነገር ፈሳሽ በደንብ መጠጣት ነው። መጀመሪያ ልክ እንደሱናው ፈጦር ሲያደርጉ ተምር ሲበላ እሱ ቀን ሙሉ ስላልበላ ስኳሩ ወደ ታች ስለሆነ ተምሮ ስኳር ስላለው በሱ ማፍጠር መጀመሪያ ጥሩ ነው። ያነሳዋል። ሰውነታችን ውስጥ ደማችን ውስጥ ያለውን የስኳር መጠን ማለት ነው ከፍ ያደርገዋል። ስለዚህ በሱ መጀመር ጥሩ ነው። ከዛ በኋላ ብዙ ፈሳሽ ያለው ነገር መብላት ጥሩ ነው። ጊዜው ትንሽ ስለሆነ የምንበላበት ሰዓት ትንሽ ስለሆነ በዛን ጊዜ ብዙ ውሃ ያለው ምግብ መብላት ጥሩ ነው። እንደ ሾርባ አይነት ማለት ነው። እንደ ሾርባ እና እንደ ውሃ ፈሳሽ ነገር ሀብሀብ፣ ይሄ ፍሩቶች ብዙ ውሃ ያላቸው ልክ እንደ ሀብሀብ እና ውሃ ያለው ምግብ በጣም ጥሩ ነው። ብዙ ምግብ፣ የተጠበሰ ምግብ ብዙ አይረዳም። ሆዳችሁን በዛ ከሞላችሁት በውሃ ስለማትሞሉት በኋላ የሚቀጥለው ቀን ይደክማል እና አንዳንድ ሰውም ራሱን ያማዋል። እንደተለመደው ሳምቡሳ መብላት ምንም መጥፎ አይደለም፣ ግን ሲበዛ የሚቀጥለው ቀን ሰው ይሰማዋል በደንብ። ሆዱን በሳምቡሳ ከሞላው ውሃ በደንብ ስለማይጠጣ የሚቀጥለው ቀን የበለጠ ይደክመዋል። እንድካሙ አንዳንድ ጊዜ የሚመጣው ከፈሳሽ ማጠር ነው። ጨርሶውኑ ከባድ ነገር አትብሉ ሳይሆን የእርሶ ምክር በአብዛኛው ፈሳሽነት ያለውን ነገር በሰውነታችሁ ውስጥ አቆዩ፣ ፈሳሽነት ያለውን ነገር ተጠቀሙ ነው እያሉ ያሉት? አዎ፣ መጀመሪያ ያው ተምር ትበላለህ፣ ከዛ በኋላ ሾርባ ትጠጣለህ። በዛን ጊዜ መብላት እስከሚችልበት ድረስ ወደ 8 ብርጭቆ ውሃ ፈሳሽ መጠጣት አለበት። 8 ብርጭቆ ማለት ወደ 2 ሊትር አካባቢ ማለት ነው። አዎ። ስለዚህ እየበላ ብዙ ፈሳሽ መብላት ደግሞ ከባድ ምግብ የምትለው መብላት ደግሞ ፕሮቲን ያላቸው ሰው ያለውን ነገር በግ፣ ዶሮ፣ እንደዚህ አይነት ነገር ብዙ ፕሮቲን አለው። ፉል እሱም ጥሩ ነው። ሰው ማለት የጥራጥሬ ዘሮች ማለት ነው፣ እንደ ባቄላ፣ እንደ አተር የመሳሰሉትን ማለት ነው። እነሱ ፕሮቲን ስላላቸው እነሱም ይረዳሉ። ለመሆኑ ምንድን ነው የሚያጋጥመው እንደዚህ አሁን እርስዎ የነገሩኝን ስርዓት የማይከተል ሰው፣ የአመጋገብ ስርዓት የማይጠብቅ ሰው ምን ሊደርስበት ይችላል? አሁን ይሄ እኔ የደረሰብኝ ነው። ሳምቡሳ በጣም ትበላለሁ ስለምወድ እና ብዙ የበላሁ ጊዜ እና ብዙ ፈሳሽ ያልጠጣሁ ጊዜ የሚቀጥለው ቀን አንደኛ ነገር ራሴን ያመኛል፣ በጣም ይደክመኛል እና ያው ቀን ውስጥ የሚሰራውን ነገር እንዳላረግ ያደርገኛል። ግን በተለይ ሌሊት ተነስቼ ብዙ ፈሳሽ እየጠጣሁ ከሆነ የሚቀጥለው ቀን እንደ ጾምኩም አይሰማኝም፣ ድካምም የለኝም። ለምን? ሰውነቴ ፈሳሽ አለው። ያው የጠጣሁት ሌሊት ነው የጠጣሁት፣ ስለዚህ እንዳጠረው አይሆንም። ዶክተር ኢማን በቋሚነትስ ሊደርሱ የሚችሉ የጤና ችግሮች ይኖሩ ይሆን? ምናልባት ይህንን እርስዎ ያሉኝን ስርዓት ባለመከተል ምክንያት አንዳንድ ሰው በፍጡር ሰዓት ብዙ ምግብ ይበላል እና በተለይ ይሄ ፍራይድ ምግብ ብዙ የተጠበሱ ነገሮችን ማለት ነው። የተጠበሱ ነገሮች ከበሉ አንደኛ ነገር ውፍረት ይመጣል። ከውፍረት የሚመጣ ችግሮች ልክ እንደ ስኳር በሽታ ሊመጡ ይችላሉ ብዙ ከበዛ እና ሰው በፋሚሊው ሪስክ ፋክተር ካለው ማለት ከቤተሰብ ጋር የተያያዘ የስኳር ህመም ታሪክ ያለው ሰው፣ የደም ግፊት ታሪክ ያለው ሰው ማለት ሆነው
ሌላው ዶክተር ኢማን በተከታታይ መድኃኒት ስርዓት ላይ ያሉ ሰዎች መድኃኒት እየወሰዱ ያሉ ሰዎች መድኃኒታቸውን እንዲወስዱ ውሃ መጠጣት እንዲችሉ አይደረግም? መቋረጥ የሌለባቸው ሰዓት ጠብቀው መወሰድ ያለባቸው የመድኃኒት አይነቶች አሉ። እንዴት ነው በዚህ ሁኔታ ላይ ያሉ ሰዎች ይሄንን ጾም የሚያሳልፉት ወይም እንዲያሳልፉ እርሶ የሚመክሩት? ያው እኔ ስለ ሃይማኖቱ ብዙ አላቀም፣ ግን አንዳንድ ሰው መድኃኒት የሚወስድ ዶክተሩን ማነጋገር አለበት። ለምን መድኃኒቶቹ ይለያያሉ። አንዳንድ መድኃኒቶች በቀን ሁለት ጊዜ ከሆነ በየ12 ሰዓት የሚወሰድ መድኃኒት ሊኖር ይችላል እና ጾሙ አሁን እኛ ጋር 18 ሰዓት ነው። ስለዚህ ምክንያቱም ቀኑ በጣም ረጅም ነው አሁን ፀሐይ ወጣ ፀሐይ እስከምትጠልቅ ያለው ጊዜ። አዎ። እና እንደዛ አይነት ያለው ሰው ዶክተሩን ማነጋገር አለበት። ያው አለመጾሙና መጾም ካልቻለ ምን ማድረግ እንዳለበት ኢማማቸውን ያናግሩ። በተለይ ዳያቢቲስ ኢንሱሊን የሚወስዱ ሰዎች መጾም የለባቸውም። እሱ የታወቀ ነው። ኢንሱሊን የሚወስዱ የስኳር ህመም መድኃኒቶችን የሚወስዱ ሰዎች ማለት ናቸው። አንዳንድ የስኳር መድኃኒት የሚወስዱ መጾም ሊችሉ ይችላሉ። ስለዚህ ዶክተራቸውን ያነጋግራሉ። ግን አንዳንድ ሰው ኢንሱሊን ኢንጀክሽን የሚወስዱ ሰዎች በመርፌ የሚወስዱ ማለት ነው፣ በመርፌ የሚወስዱት ከእሱ ጋር መጾም አይቻልም። ስለዚህ እነሱ መጾም የለባቸውም። ስለዚህ አጠቃላይ መንገር የምፈልገው መድኃኒት የሚወስድ ሰው ከዶክተር ጋር ማነጋገር አለበት። ለምን መድኃኒቶች ይለያያሉ። በቀን አንድ የሚወሰድ መድኃኒት ችግር የሚሆን አይመስለኝም። ስቲል ዶክተሩን ማነጋገር ጥሩ ነው። በተደጋጋሚ ለምሳሌ በየ3 ሰዓቱ፣ በየ4 ሰዓቱ፣ በየ6 ሰዓቱ የሚወሰዱ መድኃኒቶች ካሉ ግን ችላ ማለት አይገባም ነው የሚሉት። አዎ። ሌላው ዶክተር ኢማን በጤናችን ላይ በአጠቃላይ ጾም ጥሩ ውጤት አለው ብሎ የሚናገሩ ሰዎች አሉ። በዚህም ምክንያት ይሄ ሮመዳን ወር ለብዙዎች ጤና ጥቅም አለው ብለው የሚናገሩም አሉ። ከሃይማኖታዊ እሴቱ በተጨማሪ ማለት ነው። እርስዎ ምን ይላሉ? ስለዛ እውነት ለመናገር በደንብ ሪሰርች ስላላደረግኩት የእሱ መልስ የለኝም። ጥልቅ ምርመራ አላደረጉበትም? አላደረግኩም። ያ ግን እኔ በማውቀው አሁን አንድ ሰው አበላሉን ከለወጠ በረመዳን ራሱን በደንብ ብዙ ፈሳሽ ከበላ፣ የተጠበሰ ብዙ ካላበዛ፣ ፍሩትና ቬጅቴብልስ አትክልትና ፍራፍሬዎችን ማለት ነው አትክልትና ፍራፍሬዎችን ካበዛ በጾም ከጀመረ፣ ይህንን ልማድ ከጀመረ ከቀጠለበት በዛ ጥሩ ሊሆን ይችላል። ይህ ውይይት የንግግር ማጫሪያ እንጂ የመጨረሻ አይደለም። የተመራመራችሁ ብዙ ማብራሪያ ያላችሁ፣ ጥያቄዎች ያሏችሁ፣ መልሶችን የምትፈልጉ ተሳተፉ፣ ጻፉ። ዶክተር ኢማን አብዱራህማንን አመሰግናለሁ። መልካም የቅዱስ ረመዳን የጾም የሶላት የጥሞና የጤናም ጊዜ ይሁን። ጤና ይስጥልኝ። ከቪኦኤ ጤና